የተከበራችሁ የአቢሲኒያ ሚዲያ ቤተሰቦቻችን የዕለቱን አብይ መረጃዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። የሐጫሉ ሁንዴሳ ግድያን ተከትሎ ለወደሙ ንብረቶች መንግስት ካሳ እንደማይከፍል ገለጸ። የድምጻዊ ሐጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተከሰተ አለመረጋጋት ለወደሙ ኢንቨስትመንቶች የሚከፍለው ካሳ አለመኖሩን የክልሉ መንግስት ኮሚሽን አስታውቋል። የድምጻዊ ሐጫሉ ሁንዴሳ ግድያ ተከትሎ በኦሮሚያ የተለያዩ ከተሞች 89 የኢንቨስትመንት ድርጅቶች ሙሉ በሙሉ አለያም በከፊል መውደማቸውን ኮሚሽኑ ገልጿል። ከወራት በፊት በክልሉ በተስተዋለው ጥቃት ከፍተኛ ጉዳት ከደረሰባቸው ከተሞች መካከል ሻሸመኔና ዝዋይ የሚገኙበት ሲሆን የኢንቨስትመንት ፕሮጀክቶች ላይ መጠነ ሰፊ ጥቃት ደርሷል። የኦሮሚያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዋሲሁን ጎልጋ እንደተናገሩት የአርቲስት ሐጫሉን ግድያ ተከትሎ በኢንቨስትመንት ድርጅቶች ላይ የደረሰው ጉዳት በገንዘብ ሲሰላ ከ3 ቢሊዮን ብር በላይ እንደሚሆን ተናግረዋል። ኮሚሽኑ ጉዳቱ ከደረሰ በኋላ የተለያዩ ድርጅቶችን ለማገዝ የተለያዩ እርምጃዎችን መውሰዱንም ገልጿል። የደረሰው ጉዳት ከተለየ በኋላ ከፌደራል ኢንቨስትመንት ኮሚሽን ጋር በመወያየት ከዚህ በፊት መኪናና ማሽኖችን ከቀረጥ ነጻ ያስገቡ አሁንም በድጋሚ በነጻ እንዲያስገቡ፣ የባንክ ብድር ያለባቸው ደግሞ የእፎይታ ጊዜ እንዲሰጣቸው ተወስኗል ብለዋል። ከዚህ በተጨማሪ ጉዳት የደረሰባቸው እነዚህ የኢንቨስትመንት ድርጅቶች ከዚህ በፊት የመሬት ጥያቄ አቅርበው ከነበረ በፍጥነት ምላሽ እንዲያገኙ መወሰኑን ኃላፊው ጨምረው ተናግረዋል። እነዚህ ድርጅቶች ከጉዳታቸው አገግመው ወደ ስራቸው እንዲመለሱ ከማገዝ ውጪ ለደረሰው ጉዳት መንግስት የሚከፍለው ምንም አይነት ካሳ እንደሌለ እንዲሁም ለመክፈል ቃል የሚገባው ነገር አለመኖሩን አቶ አሲሁን ገልጸዋል። በአሁኑ ሰዓትም ጉዳት ከደረሰባቸው 89 ድርጅቶች መካከል ጥቂቶቹ ወደ ስራ እየተመለሱ መሆኑንም ገልጸዋል። በኦሮሚያ ክልል በተለያዩ ጊዜያት በሚፈጠረው አለመረጋጋት የተነሳ በኢንቨስትመንት ድርጅቶች ላይ በሚደርሰው ጉዳት ስራ ላይ ያሉ ኢንቨስትመንቶች በሙሉ አቅማቸው እንዳይሰሩ ጫና እያሳደረባቸው እንደሆነም ገልጸዋል። ኢንቨስትመንት የተረጋጋ ሰላም ይፈልጋል። የሰላም ስጋት ባለባቸው አካባቢዎች ኢንቨስተሮች በሙሉ አቅማቸው ለመስራት ስጋት ያድርባቸዋል። ይህም አንድ ጫና ነው። በቅርቡ የደረሰው አለመረጋጋትም እንደዚህ አይነት ጫና ፈጥሯል ብለዋል። ስራ ላይ ተሰማርተው በሚገኙት ላይም ፍርሃት ቢታይም የኦሮሚያ የኢንቨስትመንት መስህብ ጭማሪ እያሳየ መሆኑንና ያለው ፍላጎትም ጥሩ መሆኑን ተናግረዋል። በኦሮሚያ ክልል ውስጥ ከ12000 በላይ የኢንቨስትመንት ድርጅቶችም ስራ ላይ ተሰማርተው እንደሚገኙ ገልጸዋል። ኦብነግ የከፍተኛ አመራሮች እስር በድርድር ሊፈታ እንደሚችል ገለጸ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ 3 ከፍተኛ አመራሮቹ መታሰራቸውን የፓርቲው ቃል አቀባይ አብዱል ከድር ሐሰን ኤርሞጃዳሊ ተናግረዋል። በሶማሌ ክልል ፖሊስ በቁጥጥር ስር የዋሉትም የቆራ ሄዞን ሊቀመንበር መሐመድ ጅግሬ ገምዲድ፣ ምክትላቸው ተማም መሐመድ መሐሙድና የማዕከላዊ ኮሚቴ አባሉና ለረጅም ዓመታት በፓርቲው በስራ አስፈጻሚነት የሰሩት መሐመድ ኢብራሂም ሙርሳል ናቸው። የሶማሌ ክልል ፕሬዝዳንት ጽህፈት ቤት ምክትል ኃላፊ ኡመር ፍሩቅ ወርፋ በሶማሊኛ በሰጡት ቃል ግለሰቦቹ በቁጥጥር ስር መዋላቸውን አረጋግጠዋል። ፓርቲው በትዊተር ገጹም ላይ እንዳሰፈረው በትናንትናው ዕለት ጥቅምት 11 ቀን 2013 ዓ.ም ልዩ ፖሊስና የቀብሪ ዳህር ፖሊስ መሐመድ ኢብራሂም ሙርሳልን በቁጥጥር ስር አውሏቸዋል። ሌሎቹ አመራሮች ደግሞ ጥቅምት 10 ቀን 2013 ዓ.ም በቁጥጥር ስር መዋላቸውን አስፍሮ ኦብነግ ሰላሙን እያከበረ መሆኑ ክልሉን አበሳጭቷል ብለዋል። 3ቱ የፓርቲው ባለስልጣናት በቁጥጥር ስር መዋላቸውንም አስመልክቶ ህገ ወጥ ነው በማለት ቃል አቀባዩ አስተያየታቸውን ሰጥተዋል። ከሶስት አስርት ዓመታት በላይ በትጥቅ ትግል ላይ የነበረው ግንባሩ በሰላማዊ መንገድ ለመታገል ከመንግስት ጋር የሰላም ስምምነት የተፈረመው ከሁለት ዓመት በፊት ጥቅምት 11 2010 ዓ.ም በአስመራ ነበር። ይህንንም በማስመልከት በቀብሪ ዳህር ከፍተኛ የደስታና የድጋፍ ሰልፍ ሰሞኑን ተካሂዷል። ከዚህ በተጨማሪም በቀብሪ ዳህር በተከታታይ ኮንፈረንሶችና ስብሰባዎችን ፓርቲው እያካሄደ ሲሆን እነዚህን ስብሰባዎችንም ለማካሄድ ከከተማዋ ምክር ቤት ፈቃድ ማግኘታቸውን ቃል አቀባዩ ይናገራሉ። አቶ ኡመር በበኩላቸው ስብሰባው እንደሚደረግ የአካባቢው መስተዳደር እውቅና እንዳልነበረው ተናግረዋል። ከዚህ በተጨማሪ በአሁኑ ወቅት የኮሮና ቫይረስ ስርጭት እየተስፋፋ ባለበት ወቅት አስፈላጊው የመከላከል ጥንቃቄ ሳይደረግ በርካታ ሰዎችን በመጥራታቸው ስብሰባው እንዲበተን መደረጉን ገልጸዋል። ኃላፊው አክለውም ለተሰብሳቢዎቹና አመራሮቹ የሚያደርጉት ውይይት ህገወጥ መሆኑ ሲነገራቸውም ለመቀበል ፈቃደኛ ለመሆናቸውን ተናግረዋል። እንዲሁም ወደ መሰብሰቢያ አዳራሹ እንዳይገቡ በሚከለከሉበት ወቅትም በኃይል ጥሰው ለመግባት መሞከራቸውን ገልጸዋል። ቃል አቀባዩ በኃላፊው አባባል አይስማሙም። በወቅቱም ህገወጥ የሆኑ እንቅስቃሴዎች እንዳልተፈጠሩ እንዲሁም የደረሱ ችግሮችም ሆነ ጉዳቶች አለመኖራቸውን አስረድተዋል።
በአሁን ወቅት በፓርቲያቸው በክልሉ መንግስትና በፌደራል መንግስት መካከለም ውይይቶች እየተካሄዱ መሆኑን ገልጸው በድርድር እንደሚፈታም ተስፋ እንደሚያደርጉ ገልጸዋል። ኦብነግ በሰላማዊ መንገድ ለመታገል ስምምነት ከተፈረመ በኋላ በምርጫ ቦርድ ህጋዊ ሰውነት አግኝቶ የህዝቡን ጥቅም ቅድሚያ በመስጠት በክልሉ እየተንቀሳቀሰ እንደሚገኝም ተናግረዋል። ባለፉት ጊዜያት ውስጥም ከክልሉም ሆነ ከፌደራል መንግስት ጋር ተባብረው እየሰሩ እንደሚገኙም ገልጸዋል። ሆኖም ባለፉት 3-4 ወራት ግን ከክልሉ መንግስት በኩል ፓርቲያቸውን ኢላማ ያደረጉ ትንኮሳዎች እንዳሉ ገልጸው በአጠቃላይ በክልሉ ውስጥ ያለው የመንግስትና ፓርቲያቸው ሰላማዊ ቢሆንም በአንዳንድ አካባቢዎች ፍጥጫና ትንኮሳ መኖሩን ማስረድተዋል። በሰላማዊ መንገድ እየታገልን ያለ ነው። ከክልሉም ሆነ ከፌደራል መንግስት ጋር ተባብረን መስራት እንፈልጋለን። ማንኛውንም አይነት ትንኮሳም ሆነ ጥቃት በምንም መንገድ አስፈላጊ አይደለም። እኛ ሁሌም ቢሆን ለመተባበርና ለመደራደር ዝግጁ ነን ይላሉ። በፓርቲያቸውና በክልሉ መንግስት ላለው አለመግባባት ዋነኛ ምክንያቶች የሚሏቸውም የክልሉ መንግስት የመንግስት ተቋማትን ህገወጥ በሆነ መንገድ በመጠቀም ኢላማ አድርገውናል ይላሉ። ኦብነግ የአመራሮቹና የአባላቶቹ መታሰር በድርድር ሊፈታ እንደሚችል ገልጾ ጉዳዩ በሰላም መቋጨት ካልቻለ ግን ወደ ፌደራል መንግስቱ ሊወስደው እንደሚችል አሳውቋል። ፓርቲያቸው ከክልሉም ሆነ ከፌደራል መንግስት ጋር በሰላማዊ መንገድ ተባብሮ ለመስራት ያሉትን ችግሮች በህጋዊና በሰለጠነ መንገድ ለመፍታት ጽኑ ቁርጠኝነት እንዳለውና በዚህም መንገድ እየሰራ እንደሆነ ይናገራሉ። በአሁን ወቅት በኮሮና ቫይረስ ወረርሽኝ ምክንያት ኢትዮጵያ ያራዘመችው ምርጫ ላይ ለመሳተፍ እየተዘጋጁ መሆኑን የገለጹት አቶ አብዱል ከድር በሰላማዊ ሁኔታ መታገል እንደሚፈልጉና መፍታትም እንደሚቻል ገልጸዋል። ግንባሩ በክልሉ ብቻ ሳይሆን በአገር አቀፍ ሁኔታ በዲሞክራሲያዊና ሰላማዊ በሆነ መንገድ እየተንቀሳቀሰ የበኩሉን አስተዋጽኦ ለማድረግም ዝግጁነት እንዳለው አጽንኦት በመስጠት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የታዩ መሻሻሎችን በጎ እንደሆነ የሚናገሩት ቃል አቀባዩ በአሁን ወቅት በአገሪቷ ውስጥ የተንሰራፋውን ግጭቶች በሰላማዊ መንገድና በድርድር መፍታት ይቻላል ብሎ ፓርቲያቸው እንደሚያምንና የብሔራዊና የብሔሮች ውይይትም አስፈላጊነትን አስምረዋል። ኦብነግ ከኢትዮጵያ ለመገንጠል ትግል ያደርጉ ከነበሩ አማጺ ቡድኖች መካከል አንዱ ሲሆን የተመሰረተው እንደ አውሮፓውያን አቆጣጠር በ1984 ነው። ቡድኑ እስከ ቅርብ ጊዜ ድረስ በኢትዮጵያ መንግስት ሽብርተኛ ተብለው ከተሰየሙ ቡድኖች ዝርዝር ውስጥ ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ 3 የፖለቲካ ቡድኖች ከሽብር ቡድን ዝርዝር ውስጥ በፓርላማው ውሳኔ እንዲወጡ ከተደረገ በኋላ በውጪ የሚገኙ የታጠቁ ተቃዋሚዎች ወደ አገር ቤት መመለሳቸው ይታወሳል ሲል ቢቢሲ ዘግቧል። በነ እስክንድር ነጋ የክስ መዝገብ የምስክር አቀራረብ ሂደት ላይ ብይን ለመስጠት ተለዋጭ ቀጠሮ ተሰጠ። የፌደራሉ ከፍተኛ ፍርድ ቤት በነ አቶ እስክንድር ነጋ የክስ መዝገብ የምስክር አቀራረብ ሂደት ላይ ብይን ለመስጠት ለህዳር 29 ቀን 2013 ዓ.ም ቀጠሮ ሰጥቷል። አቶ እስክንድር ነጋን ጨምሮ ክስ የቀረበባቸው 5 ተከሳሾች ዛሬ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት ቀርበዋል። ለምስክሮች ደህንነት ሲባል በምስክር ጥበቃ አዋጁ መሰረት በዝግ ችሎትና ከመጋረጃ ጀርባ ቃላቸውን እንዲሰጡ ይፈቀድልኝ ሲል አቃቢ ህግ ጠይቋል። ተከሳሾቹ የቀረበባቸው ክስ ሃይማኖትን ከሃይማኖት በማጋጨት ህብረተሰቡን በህብረተሰብ ላይ በማነሳሳት በሚል ከፍተኛ ወንጀል በመሆኑ ለምስክሮች ደህንነት ሲባል በዝግ ችሎት ምስክሮቼ ሊሰሙልኝ ይገባል ሲል አቃቢ ህግ ተከራክሯል። በተጨማሪም በፌዴሬሽን ምክር ቤት ውሳኔና በህገ መንግስቱ መሰረትም በዝግ ችሎትና ከመጋረጃ ጀርባ ምስክሮቼ ቃላቸውን እንዲሰጡም ሲል ጠይቋል። የተከሳሽ ጠበቆች በበኩላቸው ምስክሮች በዝግ ችሎትና ከመጋረጃ ጀርባ ቃላቸውን መስጠታቸው የፍርድ ሂደቱ ላይ ተጽዕኖ ይፈጥራል ነው ያሉት። ተከሳሾቹ የምስክሩን ማንነት የማወቅ መብት አላቸው። የምስክሩን ማንነት የማያውቁ ከሆነም መስቀለኛ ጥያቄ ለማቅረብ ያዳግታል በማለት ተከራክረዋል። በፍርድ ቤቱም ሆነ በችሎቱ እምነት አለን፣ ነገር ግን ምስክሩ ከመጋረጃ ጀርባ ሲመሰከር ተጨማሪ ሰነድ ይዞ እያነበበ ላለመሆኑ ምንም ማረጋገጫ ስለማይኖር የአቃቢ ህግ ጥያቄ ውድቅ ሊደረግ ይገባል ብለዋል። በተጨማሪም ምስክሩ ቃሉን በሚሰጥበት ወቅት የሚያሳየውን የሰውነት እንቅስቃሴ ተመልክተን መስቀለኛ ጥያቄ ማቅረብ ይገባናል ሲሉም ፍርድ ቤቱ ጠይቋል። በመሆኑም ከመጋረጃ ጀርባ ይመስክሩ ተብሎ አቃቢ ህግ ያቀረበው ጥያቄ ውድቅ ይደረግልን ሲሉም ተከራክረዋል። የግራ ቀኝ ክርክሩን የሰማው ፍርድ ቤቱ በምስክር አቀራረብ ላይ ብይን ለመስጠት ለህዳር 29 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል።